ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡር የመንበረ ፓትርያርክ ምክትል ስራ አስኪያጅ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የየመምሪያ ኃላፊዎች እና ሰራተኞች፣ የሀገረ ስብከት ስራ አስኪያጆች እንዲሁም የ42ኛ መደበኛ መንፈሳዊ ጉባኤ ተሳታፊዎች በሙሉ በቅድሚያ ለ42ኛው አጠቃላይ የስብከተ መንፈሳዊ መደበኛ ጉባኤ እንኳን አደረሰን እያልኩ በበጀት ዓመቱ የሲዳማ ሀገረ ስብከት ቤተ ክህነት ጽሕፈት ቤት በብፁዕ አቡነ ዮሴፍ የሀገረ ስብከታችን ሊቀ ጳጳስ በሳል አባታዊ መመሪያ ሰጭነት ከሐምሌ 1 ቀን 2014 እስከ ሰኔ 30 2015 ዓ.ም ድረስ የተከናወኑ አበይት ተግባራትና የተገኘውን ውጤት ከብዙ ባጭሩ እንደሚከተለው አቀርባለሁ። ስብከተ ወንጌልን በተመለከተ በበጀት ዓመቱ በሸበሪኖ ወረዳ 8፣ በዳሌ ወረዳ 10፣ በወንዶ ገነት ወረዳ 11፣ በዳራ ወረዳ 5 እና በዋሳ ዙሪያ ወረዳ 2 በጠቅላላው በአምስት ወረዳ ቤተ ክህነቶች ከሚገኙ አብያተ ክርስቲያናት በ36ቱም ዕለታተ ሰንበታት የስብከተ ወንጌል ስምሪት ተሰጥቷል። በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ዮሴፍ የሚመራ ህሱ ሰላማ ለሀገር በሚል ርዕስ ብፁዓን አበው ሊቃነ ጳጳሳትና መምህራን በተገኙበት 3 ታላላቅ ሀገረ ስብከት አቀፍ ጉባኤያት ተደርገዋል። ጥር 14 ቀን በተፈጸመው ወቅታዊ ቤተ ክርስቲያን ችግር ምክንያት ተከትሎ የተፈጠረውን ችግር በጉባኤያቱ ምዕመናንን ለማጽናናት በአንድነት የኦርቶዶክሳዊ ካህናትና ምዕመናን ድምፅ ከፍ አድርገው ለማሰማትና ከፍተኛ እድል ፈጥረዋል። በስብከተ ወንጌል እንቅስቃሴው በፕሮቴስታንት ከፍተኛ የትምህርት ተቋም መምህር የሆነው ፍቅረ ስላሴ የተባለው ወንድም ወደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ተመልሶ መንፈሳዊ ትምህርት በመከታተል ላይ ይገኛል። በስብከተ ወንጌል ጉባኤያት በለቅሶ ቤት፣ በማረሚያ ተቋም እንዲሁም በ21 የሲዳምኛ ቋንቋ መምህራን በተደረጉ የስብከተ ወንጌል እንቅስቃሴዎች 1748 አዳዲስ አማንያን ሐዋርያዊትና ጥንታዊት ኦርቶዶክሳዊት ተዋህዶ ቤተክርስቲያን ትክክል መሆኗን ተረድተው አምነው ተጠምቀው የስላሴን ልጅነት አግኝተዋል። ሰበካ ጉባኤም በተመለከተ በበጀት ዓመቱ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዓመታዊ ሰበካ ጉባኤ ስምሪት ለሁለት ቀናት የተሰጠው ስልጠናም እየተሰራ ለሚገኘው ሕግና ስርዓት የማስረጽ ስራ የሚሰጠው ድጋፍ ከፍተኛ ነው። በበጀት ዓመቱ በ26 አብያተ ክርስቲያናት የአገልግሎት ዘመናቸውን ባጠናቀቁ የሰበካ ጉባኤ አባላት ምትክ አዲስ ምርጫ እንዲሁም በ34 አብያተ ክርስቲያናት በተጓደሉ አባላት ምትክ የማሟያ ምርጫ ተደርጓል። በሲዳማ ክልል ከሚገኙ ህዝቦች መካከል ከ5% በታች ኦርቶዶክሳውያንና 110 አብያተ ክርስቲያናት ብቻ የሚገኙ ሲሆን ሀገረ ስብከታችን በበጀት ዓመቱ ገቢ የሆነው 20% ብር 31,687,399.76 ሲሆን ከዚህም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ድርሻ 35% ብር 11,098,097.81 ማድረግ ተችሏል። ከ2014 በጀት ዓመት ገቢ ጋር ሲነጻጸር በብር 2,399,159.07 ብልጫ ያለው ሲሆን የእድገት ምጣኔውም 27.58% መሆኑን ያሳያል። በበጀት ዓመቱ ብፁዕነታቸው በዋና ከተማ በዋሳና በወረዳ በሚገኙ አድባራትና ገዳማት ሐዋርያዊ ጉዞ በማድረግ የየአጥቢያውን ሰበካ ጉባኤ አባላት፣ ካህናትና ምዕመናንና ሰባኪያን ወንጌል አባታዊ መመሪያ በመስጠት በመባረክ በሰጡት መንፈሳዊ አገልግሎት ለተመዘገበው ውጤት ከፍተኛ አስተዋጽኦ ያደረገ ሲሆን ጉባኤው ብፁዕነታቸውን ከፍ ያለ ምስጋና እንዲያመሰግንልኝ በታላቅ አክብሮት እጠይቃለሁ። በወቅታዊ የቤተ ክርስቲያን ችግር ምክንያት በሻመሸመኔ አካባቢ በተፈጠረው ጥቃት ጉዳት የደረሰባቸው ካህናትና ምዕመናንን በመንከባከብ እንዲሁም በችግር ላይ የሚገኙ ሁሉ ሁለንተናዊ ድጋፍ እንዲያገኙ ተደርጓል። ብፁዕነታቸው ባደረጉት ከፍተኛ ጥረት በሀገረ ስብከታችን ልዩ አካውንት በመክፈት ካህናትና ምዕመናንን በማስተባበር ሞትና ጉዳት ለደረሰባቸው 371 ካህናትና ምዕመናን ብር 13,755,000 እንዲሁም ከባድና ቀላል ጉዳት ያጋጠማቸው ባላቲዮን ከፍተኛ ሆስፒታል፣ ቢያኔት ሆስፒታል፣ በዋሳ ሪፈራል ሆስፒታል በብር 3,967,275 ብር ሕክምና እንዲያገኙ ተደርጓል። ብፁዕነታቸው በዋሳ ከተማና አካባቢው በተጨማሪ እየተሰሩ የሚገኙ አብያተ ክርስቲያናት ስራቸውን በአፋጣኝ እንዲያከናውኑ በማበረታታትና አባታዊ መመሪያ በመስጠት ባደረጉት ከፍተኛ አስተዋጽኦ ሁለቱ ተጠናቀው ለምረቃ ተዘጋጅተዋል። ቀሪ 3 አብያተ ክርስቲያናት ህንፃ ግንባታቸው ተጀምረዋል። በዋሳ አየር ማረፊያ መቂባሳ ቀበሌ የሚገኝ ወደ ኦርቶዶክሳዊ ቤተክርስቲያን ተመልሰው ጥምቀተ ክርስትናን በብፁዓን አባቶች ለተቀበሉ ከ400 በላይ ምዕመናን በአካባቢያቸው ቆሞ ቦታ ግዢ በመፈጸም የህንፃ ቤተክርስቲያን ግንባታ በመከናወን ላይ ይገኛል። በብፁዕነታቸው አመራርና ሀሳብ አመንጭነትና ክትትል ረጅም ዘመናት አገልግሎት ሲሰጥ የነበረው መንበረ ጵጵስና እንዳለ ሆኖ አዲስ ደረጃውን የጠበቀ የቅዱስ ፓትርያርኩና ብፁዓን አባቶች ብፁዓን ሊቃነ ጳጳሳት ማረፊያ ህንፃ ግንባታ ስራ የማጠናቀቅ ስራ በመስራት ላይ እንገኛለን። በበጀት ዓመቱ በሐዋሳ አየር ማረፊያ አካባቢ ከ5 ሄክታር በላይ ቦታ በመከራየት የቲማቲም ምርት በማምረት ለሐዋሳ ከተማ የምርት አቅርቦት በመፍጠር
واغا يمارغاغا سرا كمسراتون باشاغر غبي بماغيت بمسرات ليل يميغنيو منبره بسنا سرا لماتناكر تچيلوال كزيم بتچماري ياغر سكتون يلماتن كسكاسي كماتناكر انصار واسا كتما ياواسا هايق دارچا لاي عين يونه بوتا 1 شيكاري متر غجي باغر سكتو تفصموال ياواسا سالي تمرت قدس مريم انصابي درسيانم ከ60 ሚሊዮን ብር በላይ ወጪ ሆኖ በ3 አመት ተኩል የተጠናቀቀው ብፁዓን አባቶች ብፁዓን ሊቃነ ጳጳሳት በተገኙበት በደማቅ ሁኔታ ተመርቋል። በበጀት አመቱ በአዋሳ ታወር ፍኖተ ተዋን መሳይ ኮሌጅ 6 ተጨማሪ ማደሪያ ክፍሎች በብፁዕነታቸው ጥረትና በበጎ ፈቃደኞች ተገንብቶ ለሥራ ተዘጋጅቷል። በሰንበት ትምህርት ቤት በራስ አገዝ ልማት በዘመናዊ መንፈሳዊ ትምህርት ተቋማት አፈጻጸም በበጎ አድራጎት ገንዘብና ንብረት አጠባበቅ ቅዱሳት መጻሕፍትና ተመስርችት እንዲሁም በመልካም አስተዳደር በተደረገው ክስቃሴ ከፍተኛ መንፈሳዊና ማህበራዊ ኢኮኖሚያዊ እድገት ማስመዝገብ ተችሏል። ያጋጠሙ ችግሮች የተወሰዱ የመፍትሄ ምጃዎች በበጀት አመቱ በአገረ ስብከታችን ያጋጠሙ ችግሮችና የተወሰዱ የመፍትሄ ምጃዎች የሚከተሉት ናቸው። በአገራችን በተከሰተው የዋጋ መናር ምክንያት እየተከናወነ የሚገኘው ግንባታዎች መጓተት እንዲሁም አልፎ አልፎ የመቋረጥ አጋጥሞናል። በመሆኑም በግንባታ አቃዎች አቅራቢነት የሚሰሩ የቤተክርስቲያን ልጆችን በመጠቀም ለስራው ግባቶችን ለማግኘት ጥረት በመደረግ ላይ ይገኛል። በአንዳንድ ቤተክርስቲያናት ያላቸው ይዞታ በጣም አነስተኛ ከመሆኑ አንጻር የማስፋፊያ ጥያቄ ለመንግስት እንዲቀርብ ይደረግም በተለያዩ አሳማኝ ባልሆኑ ምክንያቶች ተፈጻሚ ሳይሆኑ የቆሩ በመሆናቸው ምክንያት በተደጋጋሚ አቤቱታ በማቅረብ ላይ እንገኛለን። ወቅታዊ ችግር ምክንያት በሻሸመኔና በአካባቢው የካህናትና የመናን ሞት ያካቢና ንብረትና ንብረት መጥፋት ያጋጠመ ቢሆንም በብፁዕነታቸው ከፍተኛ ጥረት ካህናትና መመናንን በማስተባበር የታመሙትን ህክምና እንዲያገኙ በማድረግ ተገቢውን ድጋፍ ተደርጓል። አሁንም በመራባ አርሲ ሀገረ ስብከት ከስራ ተስተጓጎሉ ካህናትና ሰራተኞች ወደ ሀገረ ስብከታችን የመጡ ስራ ፈላጊዎች ቁጥር ከሚፈለገው በላይ ጨመረ ሲሆን በተቻለ አቅም የስራ መደብ እንዲያገኙ ጥረት በመደረግ ላይ ይገኛል። በአገረ ስብከቱ የሚገኙ በሲዳምኛ ቋንቋ የሚያስተምሩ መምህራን ቁጥር ከመመናን ፍላጎት አንጻር አነስተኛ በመሆኑ ሀገረ ስብከቱ በሚያደርገው ጥረት ብቻ የሚቀርፍ ባለመሆኑ የበላይ አካል ድጋፍ የሚያስፈልግ መሆኑን በዚህ አጋጣሚ ለማሳሰብ እንወዳለን። የ2016 በጀት ዓመት እቅድና ዋና ዋና የትኩረት አቅጣጫዎች ሀገረ ስብከታችን በ2016 በጀት ዓመት ሊተገብር ካቀዳቸው ተግባራት መካከል የሚከተሉት ይጠቀሳሉ። በመንፈሳዊ ልማትና በመንፈሳዊ ልማት ዘርፍ ሁሉን ተደራሽ ያደረገና ዘመኑን የዋጀ የስብከተ ወንጌል ትምህርትና ወራዊ ተልእኮን ማስፋፋት በዚህም ከ10000 በላይ ሰዎችን ወደ ኦርቶዶክሳዊ ተዋህዶ መመለስ የለቀት ተቋማትን ማስፋፋትና እንዲሁም ሁለንተናዊ ሰብእናን የተገነባ አገልግሎት እንዲያፈሩ ማድረግ የኦርቶዶክስ ሃይማኖት እንድትስፋፋና በተግባር የተገለጠ መንፈሳዊት እንዲያብብ ማድረግ ገዳማትና ገዳማዊ ህይወትን ማስፋፋት ምንኩስና ክህነት ቀኖናና ስርዓት አበው ወዘተ በአሰት ታሪክ ከሰውት ርዕዮተ ዓለም ከመዋቅራዊና ስርዓታዊ ጥቃት ቤተክርስቲያንን መጠበቅ ዘመናዊና ቴክኖሎጂን በመጠቀም እና የሚዲያን ሽፋንን በማስፋት የቤተክርስቲያን ሚዲያን መሪነት ማረጋገጥ በዘላቂ ልማት ዘርፍ ጠንካራ የግብርና ልማት መፍጠር ጠንካራና በቴክኖሎጂ በለጸገ የፋይናንስ ዘርፍ መፍጠር በቴክኖሎጂ ዳብረ ጊዜውን የዋጀ ጠንካራ የማስፈጸም አቅም መፍጠር የደንና የአረንጓዴ ሽፋንን የማሳደግ እንዲሁም የታዳሽ ኃይልን ማሳደግ በስነ ምግባር የታነጸ ለመመናንና ለጎብኚዎች ምቹ የሆነ የትራንስፖርት ዘርፍ መፍጠር ተወዳዳሪና ጠንካራ የማኑፋክቸሪንግ ዘርፍ መፍጠር ስብከተ ወንጌልና ሰበካ ጉባኤን ሰንበት ትምህርት ቤትን በማጠናከር ከያዝነው በጀት ዓመት የተሻለ ውጤት ለማምጣት ያቀድን ሲሆን በ2015 በጀት ዓመት ሀገረ ስብከታችን ከሰበሰበው ገቢ ብር 31,687,993 ብር ከ76 ሳንቲ ላይ የመንበረ ፓትርያርክ ድርሻ 35% 11,098,097 ከ81 ሳንቲም ገቢ ያደረግንበትን የባንክ ስሊፕ ብፁዕ አባታችን አቡነ ዮሴፍ የሀገረ ስብከታችን ሊቀ ጳጳስ ለብፁዕ ቅዱስ አባታችን እንዲያስረክቡልን በታላቅ ትህትና እየጠየቅ ሪፖርቱን አጠቃልላለሁ። ወስብሐት ለእግዚአብሔር።